ምስጢር አውጥቶ ሲናገር አንድ ወር ሆነኛል 1200 ብር ይከፈለኛል አጥንቼ ጨርሻለሁ እናቴም አንደኛ መንበረ መንግስት መድኃኒዓለም ቤተክርስቲያኑን ማቃጠል ጉባኤ ቤቱን የትምህርት ቤቱን የመጽሐፍ ቤቱን ትርጓሜ መጻሕፍት ቤት ማቃጠል የመጻሕፍቶችን ማቃጠል መምህሩን መግደል አላማችን ነው በዚህ ቦታ ላይ ብዙ ታምራት ተደርጓል ጽላቱ ዛሬም ታምራት ያደርጋል በፊትም ታምራት አድርጓል ብዙ ነው ታምራቱ ያደረገው ከብዙ ግን ጥቂቱን ለመዘርዘር ይሃል በድርቡሽ ጊዜ ድርቡሾች ወደ ጎንደር መጥተው አብያተ ክርስቲያናት ሲያቃጥሉ በታምራት ሳይቃጠሉ የቀሩ መንበረ መንግስት መድኃኒዓለምና ደብረ ብርሃን ስላሴ ናቸው የመንበረ መንግስት መድኃኒዓለም ቤተ ክርስቲያን ከቃጠሎ የተረፈበት ታምር ሲነገር ድርቡሾቹ ወደ መንበረ መንግስት መድኃኒዓለም ቤተ ክርስቲያን ሲመጡ ከቅጥሩ ሲገቡ ከቅጥሩ ቤተ ክርስቲያኑ ቅጥር ውስጥ ታላቅ የጽድ ዛፍ አለ ከዚያ ውስጥ ንቦች አሉ ነጭ ንብ አለ ሁሉ የሚኖር ዛሬም አሉ ንቦች ድርቡሾቹ ቤተ ክርስቲያኑ ለማቃጠል ሲቀርቡ ንቦቹ ከዛፉ ወጥተው ድርቡሾችን ባይናቸው በጆሮአቸው እንዳለ በሙሉ ሰፈሩባቸውና ነደፋቸው ሲነድፋቸው ቤተክርስቲያን እናቃጥላለን ብለው የመጡት እነሱ ንቡ የነደፈ ሲያቃጥላቸው ነፍሴን አውጪኝ ብለው ወጥተው ወደ ደብረ ብርሃን ስላሴ ሄደዋል ደብረ ብርሃን ስላሴ ሲሄዱ ደግሞ መንበረ መንግስት መድኃኒዓለም በንብ ሲያባረራቸው ደብረ ብርሃን ስላሴ ሲሄዱ ደብረ ብርሃን ስላሴ ደግሞ የሳንቆ ሚካኤል የሚባል ታላቅ ባጽ ያሱ የተሳለ ስዕል አለ ቅዱስ ሚካኤል ስዕል በጣም ግሩም ያለው ግርማ ያለው ስዕል ነው አሁንም አለ ዛሬ ይከበራልና እሱ ሰይፉን መዝዞ ነይታያቸው በውጭ ታያቸው ይቀስፈነል ይገርፈነ መጣ ብለው ተመልሰው ወደ አንገረብና ወደ ቀሃ ወንዝ ፈርተው ተበታት ነው ሂደዋል ታምራቱ አንዱ ይሄ ነው ድርቡሽን በንብ አስወጥቶ ሰዷል ዛሬም ይሄ ትልቅ ታምር ተጽፎ ሲነገር ይኖራል ሁለተኛው ጣሊያን በመጣ ጊዜ ጣሊያኖችም መንበረ መንግስት መድኃኒዓለም ቤተክርስቲያንን እናቃጥላለን ብለው ሲገቡ በጊዜው የነበሩት አባቶቻችን ተዋትጉ ብለው ቢነግሯቸው ተጋፍተው ገቡ ከነሱ መካከል ሐላፊያቸው አቃጥላለው ብሎ ከቅድስት ገብቶ ቦምብ ሲወረውር ወዲያውኑ ቀይ ጉልማሳ ቀይ ወጣት ማለት ነው መጥቶ ጎኑን በጦር ወጋው ወደቀ ሲጮህ ምን ሆነ ሲሉት አንድ ጉልማሳ መጥቶ በጦር ወጋኝ አላቸው ዙረው የሚፈልጉ አላገኙትም እሱ ግን ረቂቅ የእግዚአብሔር ጦር እንደሆነ ተረድቶ አይ ይህ ቤት የእግዚአብሔር ቤት ነው አጥግባቢ ልጅ ተደፋፍሬ የገብቼ ነበረ አሁንም የወጋኝ ራሱ ባለቤቱ መድኃኒዓለም ስለሆነ አንሱኝና ውሰዱኝ ብሎ አውጥቶ ሲወስዱት እግዚአብሔር ታምር እንደሆነ እየመሰከረ ከወጣ በኋላ ይህ ቤተክርስቲያን ታምራት የተደረገበት ቤተክርስቲያን ስለሆነ የማይቃጠለውን አቃጥላለሁ ብዬ እኔ በጦር ተወግቼ ወጣሁ ስለዚህ የሳር ክዳኑን አንስታችሁ ቆርቆሮ አልብሱልኝ ብሎ የጣሊያኖቹ ኃላፊ ቆርቆሮ እንዲለብስ አድርጎታል ለመጀመሪያ ጊዜ ቆርቆሮ ክዳን የለበሰ ቤተክርስቲያኑ በዚህ ባደረገው ተአምር ነው ይህ የመድኃኒዓለም ተአምር ነው እስካሁን ድረስ ያሰረው ማሻሻታ ምልክት አለ ሶስተኛው ደግሞ ተአምር አባ ባህታዊ ገብረ ማርያም የሚባሉ ትልቅ አባት ይኖሩ ነበር እዚህ መንበረ መንግስት መድኃኒዓለም እሳቸው ሲጸልዩ ዳዊት ሲደግሙ በክረምት ዝናም እየዘነመ ከቤት ሳይገቡ እንዲሁ ከውጭ ቁጭ ብለው ሲጸልዩ ዳዊቱን ዝናብ አያርሰውም ነበር እሳቸውን አይመታቸው ነበር ትልቅ ታምር ይደረግላቸው ነበረ ባህታዊ የነበሩበት ነበር ሌሎችም ባህታውያን ነበሩበት አሁን ዋሻው አለ ባህታውያን መኖሪያ ዋሻ ለጊዜው ጣሊያኖች ምሽግ አድርገውት ነበረ አሁንም ተገኝቶ ተገጥሞ ነው ያለ ባህታውያን የሚኖሩበት ዋሻ ነው ሌሎችም
ግሙሳን የሚገለጡባቸው አንዳንድ ተላላቅ አራዊቶች አሉ። አሁን ይታያሉ፣ ለምልክት ለሁሉ ባይታዩም አልፎ አልፎ ይታይበታል። ሌላው መንበረ መንግስት መድኃኔዓለም ቤተክርስቲያን በዕለተ መድኃኔዓለም የጽዋ ማህበር መድኃኔዓለም አለ እና ቀድሞ አባቶቻችን አሁንም ጠላው በእንስራ ከሸክላ በተሰራ እንስራ ማድጋ ነው የሚመጣና በክረምት በሐምሌ ማህበር የሚከፍሉት ሰዎች ጠላው በእንስራ ተሞልቶ ጠላውን ተሸክመው የምታመጣው ሴት ተራራውን ስትወጣ ክረምት ስለሆነ ጭቃ አለና ዳጥ አለ ሲያድጣት ወደቀች። ስትወድቅ እንትኑ እንስራው ከብለል ብሎ ወርዶ ጠላው ሳይፈስ እንስራውም ሳይሰበር ቁጭ አለ ተራራው ላይ። ያ በኋላ እንደገና እሷም ተነስታ ምንም ሳይፈስ ቆ ሳይሰበር ሂዶ ከማህበሩ ተጫ ሲገባ በጣም ድንቅ ድንቅ ተውሎ የመድኃኔዓለም ታምሩ ተደንቆ ጠላውም ተጠጥቶ ብዙ ሰዎች ያንን ቀምሰው ከደዋያቸው ተፈውሰውበታል። ይህ የመድኃኔዓለም ታምር ነው። ሌሎችም ብዙዎች ታምራቶች አሉ። እኛም ዘመን አሁን ባለንበት በ98 ዓመተ ምህረት በዚሁ በመንበረ መንግስት መድኃኔዓለም ቤተክርስቲያን አዳጋ ለማድረስ ጉባኤ ቤቱን ለማቃጠል መጻሕፍቶቹን ለማቃጠል እኔንም ለመግደል አንድ ወር ጥናት ሲያደርግ የነበረ አንድ አረማዊ ሰው ሰኔ 27 ቀን 98 ዓመተ ምህረት በመድኃኔዓለም ታምራት ተይዞ ምስክርነቱን ሰጥቷል። አንድ ወር ሙሉ ሲያጠና ከቆየ በኋላ በዚያ ቀን አርብ ቀን ነው እኔ መድረክ ላይ አስተምራለሁ ብዙ ሰው አለ እሱ በሞባይል ይቀርጻል ግን የሚያውቀው ስላል ነበር አረማዊ መሆኑን የሚያውቀው ስላል ነበር ቀበሌ 91 ወጣት ያን ሰው የሚያውቅ የሰንበት ተማሪ ፋሲል የሚባል ወጣት ነበር አሁንም አለ ይሁን መንበረ መንግስት መድኃኔዓለም ሰንበት ትምህርት ቤት አገልጋይ ነውና በዚያ ቀን ወደ ስራ ሊሄድ ሲል በቀኝ ጎኔ አንተ ተነስ ሂድ አለኝ አለ። መጀመሪያ ዞር ብዬ ሳየው ድምጽ ይስማኛል መልኩ አይታየኝም አለ። አሁንም ሁለተኛ ደገመኝ ሶስተኛ ሲደግመኝ ቀጥታ ወደ መንበረ መንግስት መድኃኔዓለም ቤተክርስቲያን ጋቢ ለብሼ ልሳለም መጣሁ አለ። ስገባ ከቤተክርስቲያኑ ቅጥር ትምህርቱ እየተሰጠ ያ አረማዊ ሰው በሞባይል ይቀርጻል ሲቀርጽ አየሁ መድኃኔዓለም ለዚህ ነው እና ያልከኝ ብዬ ተሳልሜ አየሁና ለጥበቃ ክፍሎቹ ለዘበኞቹ ይህ ሰው ክርስቲያን አይደለም ለምን ቤተክርስቲያን ገባ ጠይቁት ያቸው ሲጠይቁት ክርስቲያን ነኝ አላቸው። እሱም ስለማያውቁት ክርስቲያን ነው አሉ። አይደለም ነው ያውቀዋለሁ ክርስቲያን አይደለም ያልተጠመቀ አረማዊ ነው አልኳቸው። ሁለተኛ ሲጠይቁት እንዲያላቸው እዚያ በኋላ ዘበኞቹ ጋር አሁንን ይዘነው ወጣን። ዘነው እንደወጣነ ካስፋልቱ ስንደርስ ፖሊሶች አገኙ። ለፖሊሶች ሰጠን ይህ ሰው ክርስቲያን አይደለም ስለምን ቤተክርስቲያን ገባ ጠይቁት ስንላቸው ሲጠይቁት ክርስቲያን ነኝ አላቸው። መታወቂያ አምጣ ሲሉት አልያዝኩም አለ። በሞባይል ጠርቶ አስመጣ። ሲታይ እስከ አያቱ ድረስ ክርስቲያን አይደለም ያልተጠመቀ ሰው ነው። እዚያ ንገረን ሲሉት ፈቃደኛ ስላልሆነ ወደ ጣቢያ ወስደው ሲመረምሩት ሙሉውን የቆየበትና ሊሰራ የሚፈልገውን ነገር ምስጢር አውጥቶ ሲናገር አንድ ወር ሆኖኛል 1200 ብር ይከፈለኛል አጥንቼ ጨርሻለሁ ጥናቴም አንደኛ መንበረ መንግስት መድኃኔዓለም ቤተክርስቲያኑን ማቃጠል ጉባኤ ቤቱን የትምህርት ቤቱን የመጽሐፍ ቤቱን ትርጓሜ የመጻሕፍት ቤት ማቃጠል የመጻሕፍቶችን ማቃጠል መምህሩን መግደል ዓላማችን ነው። ለምን ነው መጻሕፍትን የምታቃጥሉ? መጻሕፍት ከሌሉ መረጃ ስለማይኖር ክርስቲያኖችን ማጥፋት ሃይማኖታቸውን ማስለወጥ ይቻላል። መምህሩን ለምን ትገለላችሁ? መምህር ከሌለ ህዝቡን ሃይማኖቱን ማስቀየር በጣም ቀላል ነው። ስለዚህ መምህሩን መግደል እንደገና
ተክሲያው ለምታቃጥልታላችሁላችሁ እስካሁን ድረስ ድርቡሾች አላቃጠሉት ጣሊያኖች ያላቃጠሉት በተአምር ድርቡሾችን በንብ ነድፎ የመለሰ ጣሊያንን በጦርቅቶ ያባረረ የመረ መንግስት መዳንያል ቤተክርስቲያን ስለሆነ ክርስቲያኖች በዚህ ስለሚመኩ ይህን ቤተክርስቲያን አቃጥለን ለማሳፈር አንገት ለማስደፋት ታዲያ በመዳንያለም ቀን ያደረጋችሁ ለምንስባል አይ መዳንያለም ማለት ያለም መዳንት ማለት ነው በቀራኒው አደባባይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ያዳነ እሱ ነው ስለዚህ በእለተ ቀኑ በእለተ በዓሉ ቤተክርስቲያኑ ከተቃጠለ ለታምራቱ ተደረገው ታምራት ውሸት ነው ብለን ታምራቱን አስተት ለማድረግ ክርስቲያኖችን አንገታቸውን ለማስደፋት ነበረ ሲል አሁን ምን ስትቀዝ የቆየህ ለምንድን ነው ሲሉት አይ ዛሬ አርብ ቀን 27 ቀን ስለሆነ እኔ እንቀርጨውስ እንጂ መጥቶ አዳጋ ለሚያምጥሩ ሰዎች እሰጣቸዋለሁ እነሱ ይሄን አይተው ቅድሚያ መምሩን እንዲገድሉና እዚያ በኋላ ሰውስ ይደናገጥ ቤተክርስቲያኑን ለማቃጠል ይመቻል እሱን ካላወቁት ግን ሌላ ሰው ቢገድሉ እሱን ሳናገኘው እንቀራለን በማለት እሱን ምቀርጸው አሁን መምሩን ምቀርጽበት ምክንያት ሊመጡ ሰዎች መጀመሪያ እሱን እንዲገሉ እንዳይሳሳቱ ብሎ ቃል ሰጥቶ በዚያች ቀን እኔ ማታ ልገደል ቤተክርስቲያኑና ጉባኤ ቤቱ መጻሕፍት ሊቃጠሉ ሲሉ ይሰው ተይዞ በዚያች ሌሊት ሌሎቹ እንደ እግዚአብሔር ፈቃድ እንደ መድኃኔዓለም ቸርነት ቤተክርስቲያኑም ሳይቃጠል እኛም ሳንገደል መጻሕፍቱም ሳይቃጠሉ ሳይቆነጻጸሉ እናጣጥላለን ያሉት ግን በዚያች ሌሊት ተይዘው ታስረው ሲመረመሩ አደሩ ሌሎችም አብያተ ክርስቲያናት